But somehow, awake, Roman Vasquez, Adol, Amalak, Amen. Ia terbilacu, ia terkabaracu, abadu ce, kahanat, pendemu ce, ዲያቆናት በዛሬው ዕለት እግዚአብሔርን ሕዝብ ለማገልገል ከሩቅ ስፍራ የመጣ ወንድማችን ዘማሪ ዲያቆን ክብሮም የደብራችን የሰንበት ትምህርት ቤት ወጣቶች ማኅበረ ምዕመናን ወምዕመናት ሁላችሁም ለአምላካችን ለኢየሱስ ክርስቶስ ፍጹም ሰላምታ ቃል ሰላምታችኋለሁ። እንደምን ከረማችሁ? እንደምን ከረማችሁ? እንደምን ዋላችሁ? በምሕረቱ በቸርነቱ በአባታዊ ጥባቆቱ ሳይበየን ለዚህ ጊዜ በዚህ ሰዓት ያደረሰን የሰማይ አምላክ የአባቶቻችን አምላክ ለወደ ጊዜ አብሔር ስሙ ለዘላለም የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ወረገባ በ14ኛው ቀን በቤተ ክርስቲያናችን አቆጣጠር በታሰቢያ የሚደረግላቸው ታሪኩ አባታችን አቡነ አረጋዊ ረድኤትና በረከታቸው በሁላችን ሕይወት ላይ ይኖርልን። እንኳን አደረሳችሁ እንኳን አደረሳችሁ። እንግዲህ አሁን የምንገኘው ዘመነ ማቴዎስን በእግዚአብሔር ቸርነት አልፈን ዘመነ ማርቆስን ላይ ነው የምንገኘውና ለዚህ ያደረሰን አምላካችን ክብር ምስጋና ይግባ። ለነቱ በሚትኖረን ጊዜ የአዲስ ዓመት ትምህርት እጥር ላለች ደቂቃ እንማራለን። የትምህርታችንን ርዕስ የሚሆነው መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ይሆናል። መንግሥተ ሰማያት ቀርባለችና ንስሐ ግቡ። የቅዱስ ማቴዎስ ወንጌል ምዕራፍ 3 ቁጥር 2 ላይ ተጽፎ የምናገኘው እግዚአብሔር ቃል ቃሉን የተናገረው የካህኑ ዘካርያስ ልጅ እናታችን የቅድስት ኤልሳቤጥ ልጅ የሆነው መጥመቀ መለኮት ቅዱስ ዮሐንስ የተናገረው ቃል። ይህንን ርዕስ መነሻ በማድረግ መንግሥተ ሰማያት ማለት ምን ማለት ነው? ተናጋሪውስ ማን ነው? መንግሥተ ሰማያት የምትገባው ለማን ነው የሚለውን እንመለከታለን። የአባቶቻችን አምላክ ለወደ ጊዜ አብሔር በቸርነቱ ሁላችንም እንዲያስተምረን ቅዱስ ፈቃድ ይሆንልን አሜን በሉ። ሁል ጊዜ እንደምናደርገው በርዕስነት ያነሳነውን ኃይለ ቃል እኔ ከተናገርኩ በኋላ ድምፃችሁን ከፍ አድርጋችሁ እንድታሰሙ ይሻል። መንግሥተ ሰማያት በሉ ሲል
ቀርባለችና ንስሐ ግቡ። ምን ቀርባለች? ምን አድርጉ? ንስሐ ግቡ። ይሄ ነው ራሳችን ለማና በደንብ እንድታስተውሉና ከትምህርቱ ጋር እንድትሆኑ ፈልጋለሁ። አምላካችን ለኔ ተናጋሪውን አንደበት ለእናንተ ደግሞ የሚሰማ ልቦና በቸርነቱ ለሁላችን ያድለን። እንግዲህ በመግቢያችን ላይ እንዳለው ይህንን ቃል የተናገረው የካህኑ ዘካርያስ ልጅ የእናታችን የቅድስት ኤልሳቤጥ ልጅ የሆነው ዮሐንስ ነው። ዮሐንስ ማለት ፍሳ ወሐሴት ማለት ደስታ ሰላም ሆነ የሚለውን የአማርኛ ቃልና ፍቺ የስሙ ትርጉም ይነግረናል። እንግዲህ በመጽሐፍ እንደተጻፈው አሁን ያለንበት ወቅት አዲስ ዘመን ነው። በዚህ ጊዜ ውስጥ የተለያየ ሰዎች በተለያየ ልባዊ ሐሳብ የተለያየ ጥሎችን እናቀዳለ። ዘመኑ ሲቀየር የዘመኑ የመጀመሪያ ወር ላይ ሁላችን ቀደም ብለን በዚህ አዲስ ዘመን እንደ እግዚአብሔር ይረዳኝ ትምህርት ማራለሁ ብሎ የሚያቀርሰው አለ። ትዳር ይዛለሁ ብሎ የሚያስብ ሰው አለ። በትዳር ውስጥ ያለ ሰው ደግሞ ልጅ ወልዳለሁ ብሎ እቅድ ይዛል። ይሄ የተገባ ሆኖ ሳለ የእኛ ግን የያዝነው እቅዶች በሙሉ የሚፈጸመው ወይም ደግሞ የሚከናወነው ማን ሲፈቅድ ብቻ ነው? ማን ሲፈቅድ ብቻ ነው? እግዚአብሔር። ታዲያ ቅዱስ ዮሐንስ በአዲስ ዘመን መግቢያ በየትኛውም ወንጌላዊ ይሰየም የመጀመሪያው የአዲስ ዓመት መሸጋገሪያው የመጀመሪያዋ ቀን ቅዱስ ዮሐንስ ተብላ ትጠራለች። ማን ተብላ ትጠራለች? አዎ፣ ዘመኑ ማቴዎስ ሲሆን፣ ማርቆስ ሲሆን፣ ሉቃስ ሲሆን፣ ዮሐንስ ሲሆን፣ ግን የዓመቷ የመጀመሪያዋ ቀን ቅዱስ ዮሐንስ ተብሎ ይጠራል። ስለምንድን ነው በአራቱ ወንጌላውያን ዘመን የካህኑ ዘካርያስ ልጅ በትምህርተ መለኮት ቅዱስ ዮሐንስ የመጀመሪያዋ ቀን በስሙ የተሰየመችው ብለን ያን እንደሆነ አበው ለተርጉማን በተለይ አዲስ ኪዳን ሊቃውንት በብዙ አይነት መንገድ እየፈቱ ያስረዱናል። ምናልባት ከብዙ በጥቂቱ መተርጉማን ካነሳሱት መካከል ላይ በመንፈስ ቅዱስ ምሪት ተነርተው ብሉያትን ከአዲሱ አመስረው እንዳስተማሩን ጥቂቷን ለመመልከት እንሞክራለን። አምላካችን እግዚአብሔር በቸርነቱ ይርዳል። እንዲህ ይላል፣ የዘመኑ መጋጠሚያ፣ የዘመኑ መቀየሪያ በዚህ በመጥመቅ ዮሐንስ በቅዱስ ዮሐንስ ስም መጠራቱ ይላል። ዮሐንስ ከብሉይ ኪዳን ነቢያት የመጨረሻው ከአዲስ ኪዳን ሐዋርያት የመጀመሪያ በመሆኑ በቅዱስ ዮሐንስ ስም የዘመን መጋጠሚያው የመሸጋገሪያው እንዲሆናል ብለው አስቀምጠውልናል። ታውቃላችሁ የብሉይ ኪዳን የመጨረሻው ነቢይ ማን ነው ስንል የካህኑ ዘካርያስ ልጅ መጥመቀ መለኮት ቅዱስ ዮሐንስ። የአዲስ ኪዳንስ ሐዋርያ ማን ነው ብንል ይህን ሰው እናገኛለንና ከዚህ አኳያ የመጀመሪያ አዲስ ኪዳን ቀን የዘመን መለወጫዋ ቀን ቅዱስ ዮሐንስ ብሎ ይጠራል። እንዲህ ያክሉና መተርጉማን በዚህ በማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ
ያለውን ቃል ያነሱና እንደዚህ ደግሞ ያስቀምጡታል። እለቱ በዮሐንስ የተጠራበትን ምክንያት ሲነግሩን ስድቡ ቃል ኢየሱስ ክርስቶስ አካላዊው ቃል ኢየሱስ ክርስቶስ በመዋዕለ ስብከቱ ዘመን ስለ መጥመቀ መለኮት ቅዱስ ዮሐንስ ሲናገር ሴቶች ከወለዷቸው መካከል እንደ ዮሐንስ ያለ የለም ሲሉ የለም ብሎ ስለተናገረ የዘመኑ መጋጠሚያ የዘመኑ መለወጫ የመጀመሪያው ቀን ማን ተብሎ ይጠራል? ተናገሩስ ቅዱስ ዮሐንስ ብሎ ይናገራል። እንደገና መተርጉማን በሌላ ማነጋገር ሲናገሩ ሌሎች ሐዋርያት ተጠመቀ ተወለደ እንዲህ ያለውን ይላቸዋል ይጀምራሉና ቅዱስ ዮሐንስ ግን በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ተጻፈው ይላል ያነሳና እንደው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ተናግሯል። ስለዚህ ስለ ምስጢረ ሥጋዌ የሰው ልጅ የወልደ እግዚአብሔር ሥጋ በልቶ ቅዱስ ሥጋውን ክቡር ደሙን በልቶ ጠጥቶ የእግዚአብሔርን መንግሥት እንደሚወርስና ክርስቶስ የዓለምን ኃጢአት የሚያስወግድ ንጹሕ በግ መሆኑን የነገረን መጥመቀ መለኮት ቅዱስ ዮሐንስ ስለሆነ ዘመኑ ሲቀየር የመጀመሪያው ቀን ማን ተብሎ ይጠራል? ቅዱስ ዮሐንስ። ሌላው ደግሞ በ180 ዓመተ ምህረት ላይ የነበረው የእስክንድርያው ሊቀ ጳጳስ ቅዱስ ዲሜጥሮስ ባሕረ ሐሳብን በመንፈስ ቅዱስ ተገልጦለት ዘመኑን ሲቀምረው ከዮሐንስ ይጀምራል። ይሄ ሁላችን የምናውቀው ከመጥመቀ መለኮት ከመጨረሻው ነቢይ ከመጀመሪያ ሐዋርያ ይነሳና ዘመኑን ይቀምረዋል። ከዚህና ከዚህ መሰል ጋር በማቆራኘት መተርጉማን የመጀመሪያዋን የአዲስ ዘመን ቀን ማን ትባላለች? ቅዱስ ዮሐንስ ትባላለች። ስለዚህ እንግዲህ ለቶን ስናከብር አዲስ ዘመንን የመጀመሪያውን ቀን ስንቀበል ሁልጊዜ ወንጌላውያኑ ቢቀያየሩ የመጀመሪያዋ ቀን ግን ማን ትባላለች? ለና ዮሐንስ ትባላለች። ታዲያ ቅዱስ ዮሐንስ በዓመቱ በመጀመሪያው ቀን ብሉይ ኪዳን አልፋ አዲስ ኪዳን ስትተካ ክረምቱ አልፎ ብርሃኑ ሲመጣ ጨለማው አልፎ ብርሃኑ ሲተካ በዚህ ዘመን ውስጥ ብሉይ ኪዳን አርጅታ አዲስ ኪዳን ስትመጣ የቅዱስ ዮሐንስ የአዲስ ኪዳን ትምህርቱ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ትምህርት ነበር። ምን ቀርባለችና? ተፈተናገሩ ምን ቀርባለችና? ምን አደረጉ? ንስሐ ግቡ አለ ቅዱስ ዮሐንስ። እንዲላ በዚህ ባነሳነው ምዕራፍ በማቴዎስ ወንጌል ምዕራፍ 3 ከቁጥር 1 እስከ 5 ያለውን ስንመለከት እንዲህ ብሎ ይጀምራል። በዚያም ወራት መጥመቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውም አቅኑ ያለ በምድረ በዳ የሚጮው ሰው ድምፅ የተባለለት ይህ ነውና ራሱም ዮሐንስ የግመል ጠጉር ልብስ የነበረው በወገቡም ጠፍር ይታጠቅ የነበረ ምግቡም አልበጣና የበረሃ ማር ነበር። ያን ጊዜ ኢየሩሳሌም ይሁዳ ሁሉ በዮርዳኖስ ዙሪያ ያሉ አገሮች
ወደረሱ ይመጡ ነበር ኃጢያታቸውንም እየተናዘዙ በዮርዳኖስ ወንዝ ከርሱ ይጠመቁ ነበር ይላል። ስለቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ ምእመናን በአዲስ ዘመን በአዲስ ልሳን በአዲስ ዓመት ያለፈው ዘመን አልፎ ተሽሮ አርጅቶ አዲሱ ዘመን ሲተካ ክርስቲያን ከእግሮቹ መካከል አንዱ ሊያደርገው የሚገባው ምንድን ነው ስንል መንግሥተ ሰማያት መቅረቧን አውቆ ንስሐ መግባት እንደሚያስፈልግ መጽሐፍ ይነግረናል። አምላካችን እግዚአብሔር በቸርነቱ ሁላችን በአዲሱ ዘመን ንስሐ እንድንገባ በቸርነቱ ይርዳል። እንግዲህ መንግሥተ ሰማያት በራሷ ማን ናት? መንግሥተ ሰማያት የሚለውን ቃል አስፍተው አምልተው አመስረው በብሉይ ኪዳን ዘመን የነበሩ መምህራን አይሁድ የተናገሩት ቃል መምህራን አይሁድ ሰባት ሰማያት እንዳሉ ይናገራል። በሰባተኛው ሰማይ በመጨረሻው ላይ የሚኖረው የፍጥረት ሁሉ ፈጣሪ የፍጥረት ሁሉ ጌታ የፍጥረት ሁሉ አስገኘ በዘመናት ዘመንን እያስረጨ እሱ ግን የማያረጅ እግዚአብሔር በርዛ እንደሚኖር ይነግሩናል። እንግዲህ ይህን በአንድም በሌላ በተለያየ ጊዜና ስፍራ ስለ ሰባቱ ሰማያት በስፋት እናውቃለን። ዋናው ግን መንግሥተ ሰማያት ለማን ተዘጋጀች የሚለውን ማየት ያስፈልጋል። ለማን የተዘጋጀው? ማን ሊኖርበት? እኛ ልንኖርበት። ቅዱስ ጳውሎስ በመንግሥተ ሰማያት ፍጥረት ሁሉ እንደሚካተት የፍጥረት ሁሉ መጨረሻው መዳረሻው ያቺ ስፍራ እንደሆነ ሲናገር እኛ ሀገራችን ቤት ነው አለ። ቤት ነው ሀገራችን አለ። በሰማይ ነው አለ። ሰማይ የኛ መኖሪያችን የሆነችው መንግስት በሰዎች ያልተሰራች የምድር ጠበብት ያልሰለጠኑባት አካላዊ ቃል ኢየሱስ ክርስቶስ እሱ ያበጃጃት የጽድቅ ፀሐይ ኢየሱስ ክርስቶስ የሚያበራባት የሰው ልጅ የምድሩን ጉዞዎቹን ካጠናቀቀ በኋላ ለዘላለም የሚያርፍባት ከገቡ መውጣት ሳገኙ ማጣት የሌለባት ርሳችን ሆነች እሷ የዘላለም ቤታችን መንግሥተ ሰማያት ትባላለች ወይ ይባላል። እንግዲህ ምእመናን ፍጥረት ሁሉ የሚጋደለው ሁሉም በየቤተ እምነቱ እርሳታን ነው ብሎ ተስፋ የሚያደርገው ምንም ነው ብንል መንግሥተ ሰማያት ነው። አርያም መነኮሳት ጻድቃን ሰማዕታቱ ባለአርያንና ባለማርያን ነገሥታት ፊት ቆመው አንገታቸውን ለሰይፍ ኪላቸውን አካላቸውን ለእሳት በዋሻውና በገደሉ የሚቅበዘበዙት ምን ፈልገው ነው ስንል የትኛው መንግሥት ለመውረስ ነው? የሁላችን ተጋር ነው። የመጨረሻ ርስታችን መንግሥተ ሰማያት። በቸርነቱ አምላካችን ለሁላችን እንድንወርሳት የበቃ ያድርገን። ከኃጢአት ሁሉ ሁላችን ይጠብቅ። እንመለስና መንግሥተ ሰማያት ማለት ይችላል። ታዲያ ቅዱስ ዮሐንስ በዘመኑ መገወጫ በአዲሱ ዓመት የመጀመሪያው ሰንበቱ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው ያለው። እንድንገባ ስላሴ ሁላችን ይርዳል።
ለመሆኑ መንግስተ ሰማያት የምትገባው ለምን ነው? ሁሉም በየቤተ እምነቱ መንግስተ ሰማያትን ወርሳለን እያለ ያስተምራል። የእኛም ቅድስት ተዋህዶ ቤተክርስቲያናችን ይህን ታስተምራለች። መንግስተ ሰማያትን ለመውረስ ግን ምን አይነት ሰዎች በምን አይነት ቤተ እምነት ውስጥ ያሉ ምን አይነት ስራዎችን የሚሰሩ ሰዎች ናቸው መንግስተ ሰማያትን የሚወርሱ ስንል የመጀመሪያ መጽሐፍ የሚነግረን ንስሐ የገቡ ሰዎች ይላል። ምን ያሉ ሰዎች? ምን ያሉ ሰዎች? ምንን የሚወርሱ? መንግስተ ሰማያትን የሚወርሱ። በትንቢተ ሕዝቅኤል ምዕራፍ 14 ቁጥር 6 ላይ እንዲህ ይላል፣ ጌታ እግዚአብሔር እንዲህ ይላል፣ ንስሐ ግቡ፣ ከጣዖታችሁም ተመለሱ፣ ፊታችሁንም ከርኩሰታችሁ ሁሉ ተመለሱ ይለናል። ስለዚህ ንስሐ የምንገባው የማን መንግስት ለመውረስ ነው? ተናገሩ እግዚአብሔርን መንግስት ለመውረስ ነው። ነቢዩ ኢሳይያስም በትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ እንዲህ አለ፣ ይህን አስቡና አልቅሱ፣ ተላላፊዎቹ ሆይ ንስሐ ግቡ፣ ልባችሁንም መልሱ ይለናል። ስለዚህ መንግስቱን ለመውረስ መንግስተ ሰማያት ባለቤት ለመሆን የመንግስቱ ልጅ ለመሆን የመጀመሪያ ለአንድ ክርስቲያን በእግዚአብሔር አብናለሁ ለሚል ሰው እንደ ደም የቀላ ኃጢአቱ እንደ ማዘቶ እንዲነጻለት መተላለፉ እንዲደመሰስለት ያወቀ በድፍረት ሳያውቅ በስህተት ከልጅነት እስከ እውቀት የሠራው ኃጢአት እንዲሰረይለት የእግዚአብሔርን መንግሥት እንዲወርስ ምን ማድረግ አለበት ስንል ምን ማድረግ አለበት? ንስሐ መግባት አለበት። ያለዚህ እግዚአብሔር መንግሥት የለችም ነው መጽሐፍ የሚለው። ተላላፊዎቹ ሆይ ነው ያለ ሕዝቅኤል።